አጠገባቸው ያለው ሰው ዛሬ እኮ በሉት ወንጀልስ የጉብኝት ጊዜ ነው ከዚህ ግቢ ውስጥ በሉት ግን አሽከንስ ሳትጎበኝ ለተዘረፈ ምስታ አትወጣም ከስዘም ነው ጊዜው አልወጣም በሉ ከስዘም ተመንደ አልወጣም በሉ ከስዘም ተመንደ ዛሬ የአንድ ሰው የችግሩ የጭንቀቱ የለቅሰው መቅበሪያ ያለቀሳችሁ ከዚህ በፊት ብዙ ዘመናትን ያስቆጠረው ነገራችሁን እዚሁ ቀብራችሁ ወንጀ አፍ ይበላ ትበላይ ዲምበየክሽሽ በታስተጓዝ አልክቶክንዚ እዚሁ ኮራንሲው ችግር አስካሪ ዘብዛ አስክቶክንዚ ከበረከቴ ከደስታዬ እግዚአብሔር ከተናገረ ከክዳኒ ጋር ተገናኛለ አሜን ይጥለኒ ካጂረነ የሪኒ ቦምዞብን ለሚያምን ነውሽ መገናኘት እየፈለክ መገናኘት ካልቻልኩ ጉዳይ ጋር ዛሬ ተገናኛ አሜን የለዲያ መለፈስ ቢወጀም አጠገባቸው አለ ሰው ገፋ አድርጉትና ዛሬ ወይስ እንዴት ነው ወንጀል ገሪ ጋራ ተገናኛለ ያው እንደዚህ ነው ደስ ደግምና ያዘውና እንደዚህ በለው ምሽም ዘ ስማ በለው ሲሰም ከዛሬ ጀምሮ እኔ እንደ ትናንት ነው አይደለም ወንጀል ፈንፈታለሁ አሁን ለምን ነው? ያ ንቀት
ከትናንትና ቦታ በለው ኦንተስ ኮንሲ ከዛሬ ጀምሮ ወንጀል ካንዘ አንቀኝም ያስፈተነ ጊዜ ሌላ ሰው ሆናለሁ ድምጻችን ባጭ ጊዜ እቀየራለሁ አሜን ለኔ አሞኝ እናንተም እንደምትወዱኝ ተስፋ አደርጋለሁ እንደንገ ሰብስ ግን ታስተስከ ባትወዱኝም እኔ ወዳቸዋለሁ እንደንገ ሰብስ ግን ታንተ ያሰሙን ስታንድ ሰመተስከ ትወዱኛላችሁ አአ እየተባረካችሁ ነው ታዲስ ታዲያ ካሙስ ጀምሮ እየተባረካችሁ ነው አሙስ እንደዚህ ይሄን እንዲህ ማገኝ ታዲያ ክብራቸው ጀምሮ ለጌታው ስታደርጉኝ ስለታስከ መጽሐፍ ቅዱስ ዘፍጥረት ምዕራፍ 12 ላይ ካላ ነብላችኋለሁ ያመጣው ተናመንስ ፍቃደና ሙሴ ምራፍ 12 የስተውናማ ካንዲስ ከሶስ ማደፍቲ ካዘም እግዚአብሔርም አብርሃምን አለው የሮስኒ አላም መከወ ኢየሱስ ጌታ ነው ኢየሱስ ጌታ እንግዲህ በአለም ዙሪያ ናችሁ ይሄንን ቪዲዮ ይሄንን ፕሮግራም ከኛ ጋራ ከዚህ ህዝብ ጋራ እየተከታተላችሁ ያላችሁ አብራችሁ ከኛ ጋራ ሼር ሼር ያደረጋችሁ እግዚአብሔርን ቃል እንድትሰሙ ጋብዛችኋለሁ ክብር ለኢየሱስ ይሁን ወስ ኢየሱስ ነው እግዚአብሔርም አብርሃምን አለው የአብርሃም መኮይ ካገሪ ከዘመዶችም ከአባቲም ቤት ተለይተ እኔ ወደ ማሳይ ምድር ወጣ ሚያስ ደንጋን ሚዶቀን ሚወብለ ደንጋን ሚዛ ደንጋን ጋንገስካ ተጋረኒም በስልክ ደም ገስካሞ ካገሪም ከዘመዶችም ከአባቲም ቤት ተለይተ እኔ ወደ ማሳይ ምድር ወጣ ሚያስ ዲዶቀን ሚላርቀን ሚወብለ ደንጋን ባና ጋረኒም በስልክ ደም ገስካሞ አጠገባችሁ ላይ ያለው ሰው እዩትና እግዚአብሔር ወደ ሚያሳይ ብቻ ወጣ በለው ንሽን ወጣ ያውገለጸ የየኔ መስብካሞ እራሴ ወደ ሚታይ ብቻ ትሄድ በለው ንሽን ወጣ ለምቻ ምሽሎ እግዚአብሔር ወደ ሚያሳይ ሄድ በለው የየኔ መስብካሞ ብዙዎቻችን እራሳችን ወደ ምናየው እራሳችን ወደ ተመኘንበት ብቻ ስለምንሄድ ትርፋማ አንሆንም ስለዚህ እግዚአብሔር ወደ ሚያሳይ ወጣ ነብስ ንይት ነው ታንገስ ግሱን ባይስ ባገዛን ግዲበት ቀጥሞካ እዚህ የሮስቲን ንብስካሞ ቁጥር 2 ላይ ታላቅ ህዝብም አደርጋለሁ ይላል ቁጥር ገናም የዘጋት ሰሚያት ምሽ አሜን ሲንተዝ ታላቅ ህዝብ እሴ ታላቅ ህዝብ ሆናል ባሉ የዛስ ህዝብ ወንድ ይገሙና እታዘዛለሁ ያዘውን ዘ ለእግዚአብሔር ላይ ያለው የንዶም ዳነ ታላቅ ህዝብ ሆናል የዛስ ህዝብ ታላቅ ህዝብም አደርጋለሁ የዛስ ሰሚያት ምሽ እባርካለሁ ምድር ዳነ የሁሉ በረከት ነው ስትታዘ ስትለይ እግዚአብሔር የሚሰጥ በረከት ነው እባርካለሁ ምድር ዳነ ግዚኦ ስሜንም አከብረዋለሁ ንስም ዘወርስ ዘ እስቲ አሜን በሉ አሜን ለበረከትም ሆን ድብጃቶ የሚባርኩንም እባርካለሁ ምድር ዳነ ግዚኦም ሰ የሚረግሙንም ረግማን ምነው እንደዙ ካለም ነይት ዙር ዳነ የምድር ነገዶችም ሁሉ ባንተ ይባርካሉ ደምስከን ዲ አስንዲ መካንግሪ ኒም በዱት ኢየሱስ እንደዚህ እስ ጮና አሜን በሉ አሜን
እሺ አሜን በለው አሜን እንግዲህ የመልእክት ሪስ ከነገርኳችሁ በኋላ ከዛ ተቀመጣላችሁ የመልእክት ሪስ ስሙኝ ወሰለተው ማለት ወጂ ዲዮን ወሰለተው ሲስ እንደ ለእግዚአብሔር ስንለይ በህይወታችን የሚሆኑ ሰባት አበይት በረከቶች የለው ደካ ከስስ ገለባን ወጂ ሙለ ማንደን ሉቃስ ተማን እንደ አትመጋ ደግሜ ነግራችኋለሁ ለእግዚአብሔር ስንለይ የሚል ነው ሪስ የለው ዲሽኒ ባነና መዝሙር እሱ ለእግዚአብሔር ስንለይ ወይም ደግሞ ለእግዚአብሔር መለየት የለው ዲሽ ባለታ የለው ዲጠይቁ ከስፈ ለእግዚአብሔር በመለየት ውስጥ ያሉ ሰባት አበይት ማለት ዋና ማለት ነው ዋና የለው ዲሽ ነባለን መጥመጋ ይት ዋናት ጋድጋለን ነገር ዲስከመ ሰባት ዋና ዋና በረከቶችን አሁን አሳያቸዋለሁ ነበረት ዲቫን ዲግመስስ ወይ ኢየሱስ ያድና ኢየሱስ ይፈትስ አሜን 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 አጠገብላ ያለው ሰው ያዘውና ለእግዚአብሔር ተለይ ይበለው ምሽት ላይ ኢየሱስን ባድናው በረከት ያገኛል በለው ትንትን ያፍሰው የማይቆጠር በረከት ያገኛል በለው ያፈገኝ ትንትን ያፍሰው አጨብጭቡና ቁጭ በሉ ቁጭ በሉ አላማራ ለይዳ ባራኒ ለበለበለበስ ማልታራዲያ ኮሳቲ አራባራሪዳስ አሜን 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 አባገብና ያለው ሰው ናቀበል ወዳጅ ናቀበል ወሽኮ ታይቾ ወሽኮ ያሽኮ ያሽኮ ወሽኮ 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 አሜን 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 ሄ ሄ በለስ ወሽኮ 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 እንግዲህ ለእግዚአብሔር በመታዘዝ ውስጥ ያሉ ሰባት አበይት እግዚአብሔር በረከቶችን እነግራቻለሁ በደንብ ስሙኝ እዚህ የሮስ የአማለ ጎሰን ወና ገድት ናፍስ የበለጋት ሰበስስ ነው እሺ አንደኛ የእግዚአብሔር ሰዎች እግዚአብሔር የሰው ልጅ ለራሱ እንዲታዘዝ ይፈልጋል እግዚአብሔር ጊማት የሮስ ነገ አይደለም ጎሰን ኮይስ ኮይ በመታዘዝ ውስጥ በረከት አለ የአማለ ጎሰን እንድትይስ ኮይ በመታዘዝ ውስጥ ያለው በረከት አሁን ብዙ ጊዜ ሰዎች በረከትን ይፈልጋል ነጣፊ ዲፕስ ወይስ ነው በረከት ማይፈልግ ሰው ግን ጎልባት ገቡ ባለጠጋ መሆን ባለሀብት መሆን ብዙ ነገር ጥሩ ለመድረስ ጥሩ ነገር ጥሩ መኪና መንዳት የሚፈልግ ሰው ማይፈልግ ሰው ለሞዱ ይፈልጋል አትከተ ወጥሽ ይሰማ ወንድሽ ማግም ወጥሽ ማግሽ ወጥሽ ጎልባት ገቡ ነገር ግን መስፈርት አለው ጋገኒ ወንድሽ ወጥ መስፈርቱ ምንድነው መታዘዝ አለበት ይህ ወዲ ያመር ወጥዚዮ ጮና አሜን በል አሜን ነው አደገበለ ነው መታዘዝ አለ ብለ ነው ምንሽ ይሁን መታዘዝ ስትታዘዝ ያመነ ጎሰን ዋና ዋና በረከት ወካና ገነዲቲ አንተ ላይ ይሆናል ምን እንደዚህ ነው ወደ ቤት ይጎርፋ ውደት ኮጀም ነው ወደ አንተ ይመጣል ምን አላስ ነው አንድ ሰው አመን በል አመን ወና ደግሞ አመን በል አመን ዋና ዋና በረከት ወደ ቤት እንዲመጣ ከፈለክ ለእግዚአብሔር መታዘዝ አለበት ጋድ ገነዲቲ ያዘመን የምንወስደው ነው እስከ እሺ ለእግዚአብሔር ስንለይና ስንታዘዝ በህይወታችን የሚሆኑ ሰባት የእግዚአብሔር በረከቶች የሮስቲሽ ነገር ሰማይ እንደባነረ ሊካት እንደን ካለት ቢናፕነኒ እነዚህ ናቸው እንደ ጊዜ ነው አንደኛ ይማቱ ለእግዚአብሔር ስትለይ የሮስቲሽ ነባንም ታላቅ ህዝብ አደርካለሁ የዘፈት ነው ለዚህ ምን አደርጋለሁ የዘፈት ነው እሺ ጮና ታላቅ ህዝብ ሆናለሁ በሉ የዘፈት ዘመቶ ገምዛ እረድገሙና ታላቅ ህዝብ ሆናለሁ በሉ የአስተብ ዘመቶ በደንብ ስሙኝ አብርሃም እግዚአብሔር ከጠንቋይ ወይም ደግሞ እግዚአብሔርን ከሚያመልኩበት ሰው ሳይሆን ከጠንቆላ ቤት የጠራው ሰው ነው አብርሃም ይገደት የጎንስ ግብርግ እንጃ ካብራም ከት ነምበብ የሮስቲኮች ከፈት ጊዜ ነው እግዚአብሔር አብርሃምን ለራሱ ስራ ፈልጎ ጠርቶት ነው ያመጣው የሮስት ደገ አብርሃም ህዝብ ግን ከአይቴን ጠቂቅ ወይ ለከ አብርሃም ግን እግዚአብሔር የተናገረውን የእግዚአብሔርን ቃል ይሰማ አብርሃም የሮስት ደገ አይቴን የሮስት ቃል ስትስከ እግዚአብሔር ለአብርሃም ራሱ መጥቶ ነው የሚነግረው አብርሃም የሮስት ሲያመን በለው አሜን እንደ አጠገብ ላይ ያለው ሰው እግዚአብሔር ላንተ ይናገራል በል ንሻት ነው የለኝ ማጥፊ ነው ያለው የእግዚአብሔር ድምጽ ከዛሬ ጀምሮ ትለማመዳለህ በለው ወንድ ጋር የከፍቶስ ነው ይዞ ማለት አብርሃምን እግዚአብሔር ከዛ ከጠንቋይ ከማይመች ቦታ እግዚአብሔር ሲጠራው እግዚአብሔር ለራሱ አላማ ነው አብርሃም የሮድንግ የሚያንገት የሽርሙ ሁሉ ይጥተሉ በገለ ከታተሽ ሽማግሌ አትሽ ግዚኦ አብርሃም ያለው አብርሃም ማፎ ታላቅ ህዝብ አደርጋለሁ አለው እዛ ስለት ነው ይዞ ማፎ
ዘሬን ማንንም መቁጠር እስከማይችል ድረስ አበዛሃለሁ አለ። ንዛሪ እለስ ፈሪ ውስጥ ግን ሳስ ተመሽሽ ይዘመኩ። አሜን። ደና ናችሁ? ሶይስ ደረ። እስ አሜን በሉ። አሜን። ታላቅ ህዝብ አደርጋለሁ። የዘስ ተዲያት ዘይ ማስረጃ እንዲሆንልህ አለው። ንዲያትሽ ወደ ሰማይ ወደ ውጭ ወጣና ጋላ ተመቱዘ የሰማይ ኮከብትን ተመልከታቸዋል። ቻሎን ሻጅስ ተደረከው። ቁጥራቸው መጠከቸው ከቻልካል። ወስያት ወንፔሮ ነው። እነዚህ ኮከብትን መቁጠር የሚችል ሰው ቢኖር እንኳን አስቆጥራለሁ። እዛን ቻሎን ሻጅስ ያፈያት ቡድን ደረስ ነው ጉዞ። እንደዚህ አበዛለሁ። አሰብልኝ በሽጅ ጉዞ ነው። ባርላ ያለው አሻዋ ይሄንና ይቸክ አድርጋለሁ። አንተ ሰጎብሉ ቃጭሽ ተደረከው። አንተ ነው ሰማያዊ ተደረከው። መቁጠር ትችላለህ? ተራክቴ ወኩ አውጣራችሁ ተተፋክ ዝም ብለ እዚህ አሻዋ በዛል አንለ ቀንጀሎ ቢለበሰ በሽ ዝም ብለ ነው። አሁን ለአንድ ሰው እዚህ ቦታ ላይ ትምህርት ለመናገር መጥቻለሁ። ማታቱ ወንድ ባትሙከ መልእክት ይዤ መጥቻለሁ። አሜን ወሰደ አሜን ወኩ እግዚአብሔር አበዛለሁ ያለ ነው። አሜን ለምን ለሽ አሜን ማለት ካምን ወኩ አንድ ሰው ለታ አድርግና ይበዛለሁ በለው። ሄ ሄ ይበዛለሁ በለው። ወሰደ ወኩ ይበዛለሁ ከዳን ከሆነ ታላቅ ህዝብ ትሆናለህ። እግዚአብሔር እግዚአብሔር
ራሱ እግዚአብሔር የተናገረ ነው። በግለሰብ የለየው ሁና አሜን በሉ። ተንዛ አሁን ነው አሜን። ሃሌሉያ አሜን። ስሜን ገናና አድርገዋለሁ ማለት ምን ማለት መሰለ? አሁን ቅድም ስለ በረከት አተናግራለሁ። በረከት እግዚአብሔር ካል በረከት መባረክ አይችልም። ለምሳሌ አንተ አመድን ቢመደድት ዘይት ይሩበት እንደስከምሩ አምሰማ ሰዎች እንደሚሰሩ ተሳራለህ፣ ትደክማለህ፣ ትወጣለህ፣ ትገባለህ። ነገር ግን ገንዘብ ያገኛ ተባረክ አትገጭም ጋር ይደያል ነገስ ደለኪን ግዲያብ ነው ተሰነ ነው ዛት ስዋይ እግዚአብሔር መባረክ አለበት ማለት ነው። አበ እዚህ የጋለን ግን ይሄን እንደምትፈሱ ከማግዚ ስለዚህ እግዚአብሔር የሚባርክ አምላክ ስለሆነ የልጅ ካለው ነው የልጅ ነው ዱካበት ግዲያብ ናብዚ ማይወካ በረከት ያለው እግዚአብሔር ጋር ነው። ግድስ ይያጉቸረ ይዘይ አውነተኛ በረከት እግዚአብሔር ነው የሚባርክ። ይበለው ግድ ይያጉቸረ ይዘይ ኦሮሮ በቃ ፍንሽ ነው ምንም ይለላ እዚ ተወስ ይሄ ራስ ግዴ ካስሉበ ተወስ ካስሉበ ይያጉቸረሽ እሺ። ሶ ስሜን ገናና አደርገዋለሁ አለ በሶስተኛ ነው ንስምዛ እደሳም ዝዚው ነው። ያ ማለት ምን ማለት መሰለ? እሺ አልገዘ በደም ስሙ ስሜን ገናና አደርጋለሁ ማለት እደሳም እኔ ነኝ በደም እኔ ነኝ ስሙ ስስ ደረሰ ደስስ ነው አስበለ ይሰማሉ ቆ አሁን ዳብ ብዙ ሰው አማርኛ ይሰማል። አሁን ትንሽ ነው እንደውም ዜ ቆንጋ እንጂ ብዙ ሰው አማርኛ ይሰማ አይደለኝ? አዎ ብዙ ሰው ይሰማል። ምን አጥ ያመስክ ስክለ ኢየሱስ ጌታ ኢየሱስ ጌታ ያው አንዳንድ እናቶች ለነሱ ነው ብለን ነው እንጂ ሁሉም ሰው መስማት አለበት የሚል ነው እንጂ ሁሉ ሰው ይሰማ ማጥባ ባይን ዲሽ ኢየሱስ ብቻ ማጥነስ አጥ ነው አማርኛ ስክለ ያው መልሱ ላይ ትንሽ እየተሰባበረ ቢሆንም ችግር የለም ችግር የለም። ይህ ማልሱ ባትን ስለተ ያለው አሜን ማለት ካንተ ምንም ብዙ እንትን አያርግ አሜን ብቻ ነው ካንተ የሚጠበቅ። እኒ እንደ ገረ እንደ ደምባሱ አሜን ብቻ ይዘው አሜን አሜን። ኢየሱስ ጌታ ነው አሜን። ስሜን ገናና አድርገዋለሁ ማለት በደም ስሙኝ ምን ማለት መሰለ? ሰበሱ ዲኒ ሁሙ የዘሳት ገሊስ ከተማለ ብቻ ሰዎች አንተን የሚያውቁ ከሆነ ገልብ ከተም አት ገልብ ከተም ያስደርስ ወተም አንድ መንደር ለብቻ መትታወቀው ማቀብሽ ያስደርስ ወተም አንድ ሰበር ለብቻ መትታወቀው ማደልቀብሽ ያስደርስ ወተም እግዚአብሔር አንተን ከከተማ ወደ ከተማ ከከተማ ወደ ከተማ ብቻ ሳይሆን ኢትዮጵያ ሞላ ኢትዮጵያ ህዝብ አንተን እንዲያውቅ ያደርጋል። የሮስተኒስ ከተም ከተም ልጅ ኢትዮጵያ ህዝብ እንዲያውቅ ያደርጋል። ዲገምና አሜን በላንተ ኮመንት አሜን ነው። አንዳንድ ሰዎች እንደዚህ ይላሉ መደዳት ያስመስልን አኔ ስንት ነገር ጥዬ ነበር መሰለ እግዚአብሔርን ተከተልኩት አሽማ አመቀይ ተወኩ ዘሰ ስራዬን አስቀምጬ ቢሮ ተራተኛ ነበርኩ ምናምን እንደ ጋይተ ቢሮ ቆሞ ተቀይዘኩ ሳ ሁሉ ትቼ ነው ተከተልኩት ጌታን ምናምን እሱ ካንዱ እንደ ታስተዳደ የስኩስ ወዳጄ ታንጎ የቱ ይበልጣል አንሱ ነሽሽ የተኛው ነው ቆይ ጌታን ከማገልገልና ከቢሮ ስራይቱ ይበልጣል። የሩስከለ ብዙ ጋጤ አሁን ይበልጣል። የሩማ የበሽኝ አንድ ሰዎች በቃ ይሆን ራሳችን በቃ ጥይቼ ምና ተይ ጌታ ኢየሱስ ሰማይ ትቶ አይደለ ወደኛ ይመጣው መመድ ተቃሽ ጀሞ ዘደቃ ኢየሱስ አግስቲ አግስቲ ማለት ባለው ነው ነው ይላሽ ታሶ ኢየሱስ አጠገብ ነው ወክሊ ያለው ብዙ አንተ አንድ ልጅ እኮ ነው አንድ ልጅ እኮ ነው ሰማይ ትቶ ግን ለኛ ለአጣታችን አለቶ ሆነኛ ግዴ ዘይት ታልከንት ሙባይሽ ወክዴ ትያ እነት ቸን በእንትም አረ እንደዚህ ቢባል ነገር የለም ለካችት እሱ ምንም ቀን ዘርበይ እንደውም ጌታን ማገልገላችን አትርፈና እዚ ይልቅ ያብዝ ነገር ነው ወስ ግን ቆብስ ነው እኔ አትርፈ ያለው ካልታለ ወስ ነው ወደ ኢየሱስ ጌታ ነው ኢየሱስ ጌታ ስለዚህ ስሜን ገናና አድርገዋለሁ ማለት እግዚአብሔር አምላክ ስሜን ያከብራ አከብራለሁ ቢዝነስ ወብሮስ ነግዘ በሰው ሁሉ ፊት ለሞገስን ሰጣለሁ ማጥራን ያጥራ ሞገስ ዝለብት ዘግዘ ማገዘ አባቴ ወይ አሜን ለምሉ ሰዎች በህይወታቸው በዘመናቸው ላይ ኢየሱስ ነው ወጣለሁ አሜን በጌታ በኢየሱስ ክርስቶስ ሞገስ ይሰጣቸው አሜን በሚማሩበት በሚሰሩበት በቢሮቸው በመንገዳቸው በህይወታቸው በትምህርታቸው ሁሉ ላይ ሞገስ ይሰጣቸው አሜን ሲያገለግሉ ሞገስ ይሰጣቸው አሜን ሲመላለሱ ሞገስ ይሰጣቸው አሜን አሜን በሉ በኢየሱስ አሜን አሜን ሞገስ እግዚአብሔር ካልሰጠ ምንም አይነት ጸጋ ቢኖር ዋጋ የለውም ወይስ ዘረኝ ምትልቀጥን ወይስ ከተወኝ ምስ ዘረኝ ጋር ጸጋ ይገኝ ስለዚህ ሞገስ ያስፈልጋል እይ የታደል ሞገስ ይሰጣል
ወርስ ኢየሱስ ክርስቶስ አራተኛ ለሌሎች በረከት ይሆናል አፈ ኦለም አፈቱ ወስጂ ካንቲ ተፈት ነው ከራስ አልፈ ለሌሎች በረከት ይሆናል ይገመዛ አፈቱ ወስጂ ተፈት ነው ጉዞ አምስተኛ የሚባርከውን ይባርካል ይው ደፉም ሚያገረን ዲን ገለይ ሚሪን ዝቴን ገለይ በትክክል ትርጉም ሰውየው ነገር ያለው ባዛሽ ኢየሱስ ጌታ ነው አሜን አሜን ነው ለሌሎች ምን ተወናለ በረከት ይሆናል በረከት ይሆናል የማዘዙ አምስተኛ የሚባርከው ይባርካል ሚሪን ዝቴን ገለይ ስድስተኛ የሚያግመው ይያግማል ሚጋይ ሚሪን ዝቴን ገለይ ሰበሰ በደንብ ስሙኝ ሰባተኛውን መጨረሻው ይላል መንፈስ ነው በመድር የሚኖሩ ህዝቦች ባንተ አማካኝነት ባርካሉ ይላል በዚህ ሩስ ተራተል ያስብሶ ኒረናው ነው ቢካል እንደዚህ አንድ ሰው ጮህ አሜን ይበልስ አሜን ወንድ ሰማችሁ ወይ በመድር በዚህ ምድር ላይ የሚኖሩ ሰዎች ደረብ እንደዚህ ያስብስ አንተ ለእግዚአብሔር ስትታዘዝና ለእግዚአብሔር ስትለይ የለየም ያማቆስ የርባደና በመድር የሚኖሩ ሰዎች ባንተ አማካኝነት ነው የሚባረኩ ደረሰልን ያስተኒ የለናው ነው ዲየሰሰ ድግዘው እሺ እንደዚህ ወሩ እኔ ማለት ታና ወንድ የበረከት ሰው ነኝ ቢታት ግዘው እኔ ማለት ታና ወንድ የበረከት ሰው ነኝ ቢታት ግዘው የበረከት ሰው ነኝ ቢታት ግዘው እንቅልፍ መንፈስ ወቀው ዲዘጋማ ልጅ ኢየሱስ ወንድ ያለው ካ አሜን ነው አሜን አይሰረ የሚያስተኛ መንፈስ የተመታኝ አዝጊት እዚህ አንስፋ ደግሞ ጉማሽ ደከስባከ አሜን እኔ እግዚአብሔር ቃል እየተናገርኩ የምትዩ ሰዎች እግዚአብሔር ለእናንተ እንግዲህ ምን ልበል እዚህ ባላ የቃላዲስ አጥኝ ዲስ እዛ አርማት እንደ እንደ ካም ግን ሁጆንቲ ተለሞ ወጥባሸመንድ በደም ስሙ ሰሰበስስ የሰማችሁኝ ነው ሰስስ ታለ ማሮ ይሰማችኋል ሰስስ ታለ አንድ በረኛ ሜዳ ከገባ ማጠጋ ጎርባ ቅስስ ሜዳን በደም በረኛው ሜዳ ከገባ በሜዳ ከገባ ጫወታው ከተጀመረ በኋላ ካስጋ ደፈሽ ይሁን ይሄንን በረኛ ብትሰደበው ምንም ብትለው ምንም ብትለው አይሰማ እዚህ በረኛ ዘጎልባ ቅስስ ጎል ነግስ ጉዲ ፓዝነን አንኔ ደስስ አጥፋስ ገባ እንደገ በረኛው በረኛው አንተ አትችልም መያዝ አትችልም ምናምን ብትለው አይሰማ ነው አሬ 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 ወጣት ነው አሮ መስንስን ዘበይ እሱ ሚያዩ ኳሶን ብቻ ነው ይዚ አትሮስ ኳሶን ብቻ ነው ትስ ኳሶን ብቻ ነው ሚያዩ ኳሶን ብቻ ነው ትስ አሁን ይኸውልህ እግዚአብሔር እዚህ ቦታ ላይ እየተናገረ ያለ አንተ እነን ብቻ ነው ማየት ያለብህ አይ የሮስ ንኩቶስ ማስረጃስ ምንም ነው ካሳው ስናፍ ነው ትስ ምክንያቱም የእግዚአብሔር በረከት በኔ አማካኝነት ወደ አንተ ያለፈ ነው ምንድን ነው የሮስ ታይት ፕሮም የለማትሪ አናላፕስ ጉዞ ጮና አሜን በልስ ከንካን ነው አደጋብላ ያለው ሰው ሌላ ተስማ በለው ደው ሰልሽ ነው ንሽ ነው ሰልሽ ነው ያደንስ ሰማ ነው ጌታ ብቻ ስማ በለው ያደንስ ሰው ኃይሌ ኃይሌ ሩጫ እየሮጠ ያለ ኃይሌ ወጥቶት ደግሞ ኃይሌ ታቀለሽ አይደለ ኃይሌ ንገስ ነው ወለጨኛ ኦሎምፒክ እየሮጠ ማለት ነው በቃ ኦሎምፒክ ወጥቶ ደግሞ እየሮጠ ያለ ኃይሌ አትችልም ኃይሌ አትፈነነ ምናም ቢባል እስ እገሽ ነው ተርጎ አጠ ማን ነው እንደዛ የምትለው ኦን ነው ማለት እኔ ነው አትችልም የምትለው ምናምን ኔና ታል ማይስ ፈዝነል ማርጎ ለቆሞ አይከራከር ይንት ነገርኩ ምክንያቱ ይናሚ አላማው ይሄ ይናሚ አሸንፋለሁ ጋን ሸራም የገምታት ነው ጮና አሜን በላንተ አሜን አሸንፋለሁ ብሎ እየሮጠ ስላለ ሸራም ደለማውጥ ርግሽ ወሬና ስድብ አይሰማ ወሬ ባለፈስ ዘርጎ እሱ አላማው ያለው መንገዱ ላይ ነው ጌታ አለም ሸራም ደለማውጥ ርግሽ አጠገብ ያለው ሰው ሰበር አትስማ ብለው ምን ይሽንደስ ወሬና ስድብ ብለው ይለፍ ሽርማ ኮ ትክራ አትስማ ብለው ጮና አሜን አሜን ነው ጮና አሜን አሜን ነው ከዛሬ ጀምሮ ወሬኛን አትሰማ ወንድ ጋር ወሬኛ ጋር ዝምዘም ብዙ አትሰማ እሺ አትሰማ በለው ዝምዘም ተናኮ በኢየሱስ እሺ ትርጉም ተቀያይሮ አንዴ ትርጉም ተቀያይሮ አንዴ ተቀያይሮ ትርጉም ተቀያይሮ ይችላል አክም ሰማይ ሃሌሉያ አሜን አጠገባቸው ያለው እጆን ይዘ እንደዚህ ብሎ ስማ በለው ኒራልኩ ሶስ ሶስ ሳሬ ወንቴ የፈውስ ቀን ነው ፒያጻ የፈውስ ቀን ነው ፒያጻ በ ትግራ የፈውስ ቀን ነው የሽ ፒያጻ ልትፈወስ ነው በለው ፒያጻ ይሲው ጌታ ሊባርክ ነው በለው ያቲ ነው የእግዚአብሔር ጉብኝት መጣው መጣ የሞተ ያቲ ነው ካ
አሜን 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 ጌታ አለ ያትንሰ አወዛ አውዙና ጌታ አለ ወሰይ ታትንሰ ተስማሩ ጌታ አለ አሜን ሉካስ ፍጎ ጋማ ሶብራዲያ አሜን ቀኝ ጆሮ አሳ ኡቸረጋይ ቆይ ቀኝ ጆሮሽን ያመመሽ ነው በጣም ኛለ ኡቸራይ ስፔሽሽ ቡግስኩ ኢቨን ሄጆ ቀኝ ጆሮሽ አይሰማም መስማት እንኳን ያቆመ ነው ኛለ ኡቸረጋይ ስስሽን ይችል ይዙ ዛሽሽን ይችሽኩ በጣም በጣም ጆሮሽ በቃ እየተደፈነ ነው ያለው በቀኛ ኡቸራይ እንትኛው ኩዝሽን ይችሽኩ ቀኝ ጆሮሽ ማለት ኛለ ኡቸረጋይ እና ይሄ ጆሮ እንደ እስከመጨረሻው እንዳይሰማ ኛለ አይ ብረፉን ዘወሽ አላት ድንቁርና ለማጣ ያቀደው የጠላትን እቅድ አያለ ኛይ ዱቴሽ ታሪገሽ ሽሽ ማደግ ሰማይ ዚያብር አፈርሳለሁ አለ ሸርበይ አፈቦካ ኡና ይፈርሳል ወሎ ሽፈርሳ ማን ነው ቶሎ ብሎ ከወጣ ጻሪለታ በፍጥረ እነ ተፈጥሮ ማለት ተፈጥሮ ነው ማይ ሻባ ባላ ዳፋራ ወሪ ተፈጥሮ ሰው ደግሞ ማጣላችካይ ጆሮ እንደዚህ በስማት ይሰማል ያይስ ዝስስስ ነገር ግን ውስጥ ላይ የሆነ እንደ ስፒከር በጣም ጭ ያለ ይጮሃል ያይስ ስስስ ላይ ከባባኒ ስፒከሪንግ ዝም ብሎ ጆሮ ውስጥ የሚጮህ ሰው አይ አይ ከከስዋት ያስስ በተደስኩ ቶሎ ውጪ ቶሎ ውጪ ቢተደስ ቶሎ ውጪ ቢተደስ ማሪያ ካሳታ ቾፌሎ ሴፕሪ ራሲያ ካቲላቫን አሜን ሬሴ ከቴቬ አሜን